ይህ ኢትዮጵያ አንድ ጄ ዜና ነው። የግብፅ ጦር በሱዳን ወታደሮች ማሊያ። የግብፅ እጅ በሱዳን ጦር ውስጥ በረጅሙ የገባው አልበሺር ከወንበራቸው ከመነሳታቸው ጀምሮ ነበር። የሱዳን ሽግግር ጦር ምክር ቤት መሪ አብዱልፈታህ አልቡርሃን ልክ የዛሬ ዓመት በተሾሙበት ማግስት የመጀመሪያ ጉብኝታቸውን ያደረጉት በካይሮ ሜ 25 ነው። ክስተቱ ከቀደመው የሱዳን ዲፕሎማሲ የተለየ ነበር። በቀደሙ ጊዜያት አዲስ አበባ ለካርቱም ቀዳሚ ነበረች። በእርግጥ የሱዳኑ ጠቅላይ ከኢትዮጵያና ከጠቅላይ ሚኒስትር አብይ ጋር የተወዳጀ አካሄድ ያላቸው መሆኑ ይታወቃል። የአረብ ሊግ በግድቡ ድርድር ያወጣውን አድሏዊ መግለጫ በተቃወሙ ቀናት በኋላም ነበር ከግድያ ሙከራ የተረፉበት ክስተት የተፈጠረው። የሱዳን ጦር ግን በግብፅ እጅ እንደሚዘወር በርካታ ተንታኞች በተጨባጭ መረጃ ያስረዳሉ። የጦሩ መሪ አልቡርሃን አዲስ አበባን የጎበኙት ከአፍሪካ ማዶ ተሻግረው የግብፅ አጋር የሆነችውን የተባበሩት አረብ ኤምሬትስን ደርሰው ከመጡ በኋላ ነበር። ከግብፅ ጋር በውስን አጀንዳዎችም ቢሆን ተጻራሪ የሆነችዋን ሳውዲ አረቢያን የጎበኙት ደግሞ ከመካከለኛው ምስራቅ አልፈዋት ከመጡና ደቡብ ሱዳንና ኢትዮጵያን ካደረሱ በኋላ ነበር። ይህ የአልቡርሃን አካሄድ የግብፅ፣ የሱዳን፣ የሳውዲ አረቢያና የተባበሩት አረብ ኤምሬትስ አክሲስ ውስጥ የተቀላቀለ ነው። የአልበሺር አጋር ከነበሩት የቱርክና ኳታር አክሲስ በተቃራኒው መሆኑ ነው። ይህ የአልቡርሃን ጉብኝት ለሱዳን የነጻነትና ለውጥ ኃይሎች ጭምር ሰርፕራይዝ አይነት ያልተጠበቀ ክስተት እንደሆነባቸው ነበር የቡድኑ መሪ ባቢከር ፋይሰል በወቅቱ ለአልሞኒተር የገለጹት። ከጉብኝታቸው መልስም የኳተሩን ተጽዕኖ ፈጣሪ ቴሌቪዥን የካርቱም ቢሮ እንዲዘጋ ያደረጉት እኚሁ አልቡርሃን በእነዚህና ሌሎች ማሳያዎችም ነው የአልቡርሃን ጉብኝት በሀገሪቱ ቀጣይ አካሄድ ላይ ወሳኝ አንድምታ አለው የሚሉ ተንታኞች የተበራከቱት። ሱዳንን ለመጠቀም ቀዳዳ ያልነበራት ግብፅ የዛሬ ሁለት ዓመት ከዛ በፊት የነበራት እድል ኤርትራን መጠቀም ነበር። በወቅቱ የሱዳን አማጺ ኃይሎችንና በተባበሩት አረብ ኤምሬትስ የሚደገፉ በሺዎች የሚቆጠሩ ወታደሮቿን ወደ ሳዋ ማሰልጠኛ አስገብታ ስትዶለትና ስታሰለጥን ነበር። ይህን ተከትሎም የሱዳን ጦር አዛዥ ጀነራል ኢማዱዲን ሙስጠፋ አዳዊ ወደ አዲስ አበባ መጡ። ከኢትዮጵያ መንግስት ጋር ከነበራቸው ቆይታ በኋላም ከኤርትራ የሚዋሰን ድንበሯን ዘጋች። ከፍተኛ የጦር ኃይልም ወደ ኤርትራ ድንበር አስጠጋች። ብዙ ሳይቆይም ከኢትዮጵያና ሱዳን ወታደራዊ ጦር ተመስርቶ የሱዳንና ኢትዮጵያ ድንበርንና ተያያዥ ችግሮችን በጥምረት እንዲጠብቁ ተደርጎ ነበር። አሁን ላይ ግን በግብፅ የሚደገፉ የሱዳን ተቃዋሚ ኃይሎች የአልቡርሃን ጦር አካል ሆነዋል። ኤርትራ ከኢትዮጵያ ጋር ወደ ትብብር መመለሷ ግብፅ ሽብርተኞችን እንደ ድሮ ኢሳያስ አያደራጅላቸውምና ሙሉ ለሙሉ ወደ ሱዳን ጦር ተጠቃለዋል። ከሰሞኑ የግድቡ ሀሞላል ክልከላ ሴራዋን ትራምፕ የኮሮና ወረርሽኝ ዘመቻን ለመምራት ደክመው መገኘታቸውን ማስታገሻ ሆኑልናል። ግድባችንን በራሳችን እቅድ መሙላት ልዕልናችን መሆኑን አስረግጠን ከገለጽን በኋላ የተባበሩት መንግስታት ድርጅት፣ አውሮፓ ህብረት፣ የጸጥታው ምክር ቤት እንዲሁም እንደ ጀርመን ያሉ ሀገራት አቋሟን ያጣጣሉባት ግብፅ ወደ ድርድሩ እንመለስ ስትል የመጨረሻ አማራጯን ልሞክር ብላለች። በየጊዜው በጦሩ ተጽዕኖ ስር እየዋሉ መሆናቸው የሚነገርላቸው የጠቅላይ ሚኒስትር ሀምዱክ መንግስት የውሃ ሙሊት እቅዳችንን እንደማይቀበለው ይፋ ሲያደርግ ከቁጥጥራቸው ውጪ መሆናቸውን ያመለክታል። ተያይዞ የተባባሰው የኢትዮ ሱዳን የድንበር ላይ ግጭትም የሴራው አካል ነው። ከዚህ ቀደም ግጭቶች አልፎ አልፎ የነበሩ ቢሆኑም ሀገራቱ እንደ ሀገር ተወቃቅሰው አያውቁም። ሱዳን ትሪቡን የሱዳን ጦር በመሰል ችግሮች ዙሪያ የኢትዮጵያን መንግስት ተጠያቂ ሲያደርግ የመጀመሪያው ነው ሲል ያተተውን የእኛ መከላከያ ኃላፊዎች ስለ ጉዳዩ መረጃ የለንም ከሚለው መግለጫ ጋር ሲተያይ፣ በእርግጥም የሱዳን ጦር ባልጠበቅነው ሁኔታ ነገር ግን ልንጠብቀው የሚገባን በግብፅ ማሊያ እንድንጫወት እየቆሰቆሰን ነው። ከሱዳን ጋር የነበረብን የድንበር ችግር አዲስ አይደለም። ከሰሞኑ ግን ተባብሷል። ጉዳዩን ኳስ በመሬት ካላልነው ለሌላ ጫና ይዳርገናል። የድንበር ጉዳይ የሉዓላዊነት ጉዳይ ነው። ድርድርም የለውም። ይሁንና በአባይ ወንዝ ጉዳያችን ታሪካዊ የሙሊት ምዕራፍ ላይ ነው ያለ ነው። ሱዳን ደግሞ ወሳኝ መጠቀሚያችን ናት። በዚህ ወቅት ነው የሀገራችን ሾርት ተርም ልዕልናን አቀዝቅዘን ሎንግ ተርም በሆነው የናይል ዲፕሎማሲ ላይ ማተኮር ያለብን። ለሰሞንኛው ግጥመት ግጠመው ደምስሰው የሚሉ አስተያየቶች የሚስማሙ አይመስልም። ነገሩ በሰከነ ምዘና ቢታይ ከምናስበው በላይ አትራፊዎች እንሆናለን። ዛሬ በሱዳን ኒውስ ኤጀንሲ የተላለፈው የሱዳን ጦር መሪዎች ድንፋታ
በኋላ ኢትዮጵያ ተጋፍጣናለች እና ለሉዓላዊነታችን መከበር እርምጃ ለመውሰድ ተዘጋጅተናል የሚል ቢሆንም መነሻው ግን የሌላ ነው። ግብጽ የሱዳንን ጦር መሪዎች አይዟችሁ ማለት ከጀመረች ቆይታለች። በዚህ ላይ አጋጣሚውን ለመጠቀም የሚሯሯጡ የሀገር ውስጥ ጡት ነካሾችም ሴራ አለበት እየተባለ ነው። ይህን ውጥረት አጋጋል ነው ማለት ግብጽ ላሚ ወለደች ብላ ትቀኝብናለች። ለግብጽ ይህን መሰል ብጥብጥ እንጂ በሌላ አቅም ግድቡን ማወክ እንደማትችል በደንብ ታውቀዋለች። ታዲያ ይህን ጨዋታ ከጦር ይልቅ በዲፕሎማሲ ሜዳ ብናስተናግደው ግብጽን ብዙ ነጥብ አሰጥቶ አትራፊ ያደርገናል ባዮች ብዙ ናቸው። በአንድ እጃቸው መርዝ በሌላ እጃቸው መድኃኒት ይዘው የሚዟዟሩ ዓለም አቀፍ ተቋማትና ከሰሞኑ የአምነስቲ ኢንተርናሽናል ሪፖርት ጀርባ ያሉ ድብቅ አጀንዳዎች ኢቢሲ ለመንግስት፣ ኦኤምኤን ለጃዋር፣ አስራት ለአብን፣ ዲደብሊው ለህወሀት ፖለቲካ እንደሚያድሩ ሁሉ አምነስቲ ኢንተርናሽናልም ሆኑ ሂማን ራይትሶች አንድም ላቋቋማቸው አካላት ፖለቲካና ጥቅም፣ ሁለትም ቀለብ ወይም በጀት ለሚሰፍሩላቸው ፖለቲካና ጥቅም መቆማቸው የታወቀ ነው። ከዚህ አለፍ ሲል ደግሞ ሶስተኛው ዓለም ከምዕራ ምዕራቡ ዓለም ለመቀበል እንደማይፈቅዷቸው አጓጉል ባህሎች ሰርገው የሚገቡት እኚሁ የዓለም አቀፍ ተቋማት በሚሰሩት ሸፍጥ ነው። ዓለም አቀፍ ተቋማት ለሶስተኛው ዓለም በረከትም መርገምትም ናቸው። አምነስቲ ኢንተርናሽናል ማን ነው? አሰራሩስ ምን ይመስላል? ከግራ ቀኝ የመረመረውን ውጤት ነው ይፋ የሚያደርገው ወይስ የተተረከለትን ነው መልሶ የሚተርከው? አምነስቲ በእነማን ላይ ትኩረት ሰጥቶ ይሰራል? እንደ ስሙ ዓለም አቀፍ ድርጅት ነው ወይስ በቸልታ የሚያልፋቸው ሀገራት አሉ? ትራምፕ በዓለም የጤና ድርጅት ላይ ያቀረበው ክስ ይዘቱን ካስታወስን የድርጅቱን አብዛኛውን በጀት የምትበጅተው አሜሪካ ብትሆንም እዚህ ግባ የማይባል በጀት ለምትሰጠው ቻይና ተላላኪ ሆኗል በሚል ነበር የከሰሱት። የዚህ ክስ ትርጉም ለማንም የተሰወረ አይደለም። ድርጅቱ ከአሜሪካ በቀር ለማንም ተላላኪ መሆን የለበትም ነው ጥሬ ሐቁ። አሁን መጠየቅ ያለበት ጥያቄ የአምነስቲ ኢንተርናሽናል ቀለብ ሰፋሪዎች እነማን ናቸው ወይም ከፍተኛው በጀት ከየት ይመጣል ብሎ መጠየቅ ደግ ነው። ከዚህ ቀደም የአምነስቲ ኢንተርናሽናልን ቅሌት በሳውዲ አረቢያ ይፋ መሆኑ ይታወሳል። አንድ የምርመራ ጋዜጠኛ ነው ቅሌቱን ያጋለጠው። ድርጅቱም ይቅርታ ጠይቆበታል። በሳውዲ አረቢያ የሚገኝ አንድ ኩባንያ በሰራተኞቹ ላይ ያደርስ የነበረውን ከፍተኛ በደል ይፋ ላለማድረግ በሚሊዮን ዶላር ተደልሎ ባላየ ማለፉን ነበር የምርመራ ጋዜጠ ኛው ያጋለጠው። ድርጅቱም ይቅርታ አድርጉልኝ አይለመደኝም በማለት ይቅርታ ጠይቆበታል። ዓለም አቀፍ የሚል ቅጥያ ያላቸው ዓለም አቀፍ ድርጅቶች አብዛኞቹ አንድም ለበጀቱ ባለቤቶች መላላካቸው፣ አንድም በሳውዲ እንደሆነው መንሻፈፋቸው ማንም የሚያውቀው እውነት ነው። የዚህ ድርጅት መንትያ ወንድሙ ዓለም አቀፉ የሰብአዊ መብት ጠበቃ ሂውማን ራይትስ ዎች እንደ ስሙ በእርግጥም ጠበቃ ቢሆን ከሶስተኛው ዓለም መሪዎች ባልተናነሰ የምዕራብ መንግስታትም በሶስተኛው ዓለም ለሚፈጸሙት ወንጀል እኩል ለፍርድ በቀረቡና በተብጠለጠሉ ነበር። የሰሞኑን የአምነስቲ ኢንተርናሽናልን ሪፖርት ስንመለከት ብዙ ባላየ ያለፋቸው ግን ከጠቀሳቸው በላይ የሰው ህይወት የጠፋባቸው ግፎች ነበሩ። ለምሳሌ በቅማንት ኮሚቴ የተገደሉ፣ የተቃጠሉና የተፈናቀሉ መካተት ነበረበት። ጃዋር ተከበብኩ ብሎ በጠራው የእልቂት ሰልፍ ምክንያት የተገደሉት 86 ሰዎችም ጉዳይ መካተት ነበረበት። በጃልመሮ መሪነት በወለጋ የሚታረዱ፣ የሚቃጠሉ፣ የሚገደሉና የሚጠለፉ ኢትዮጵያ ያን ጉድ ሊታለፍ አይገባም ነበረ። በጃላብዲ መሪነት በጉጂ የታረዱ የሚጣሉና የሚገደሉ መነገር መካተት ነበረበት። በኦሮሚያ ባለፈው ሳምንት የተገደሉት 12 የጸጥታ አባላት እኮ ሰዎች ናቸው። ሪፖርቱ ስለምን የእነሱንስ ጉዳይ በቸልታ ማለፍ ፈለገ? በወለጋ የተጠለፉ 17 ሴት ተማሪዎች በሪፖርቱ ሳይካተት መቅረቱም የተቋሙን ገለልተኛነት ጥያቄ ምልክት ውስጥ የሚያስገባ ሌላው ጉዳይ ነው። በመፈንቅለ መንግስት ተሳትፏቸዋል ብሎ በአማራ ክልል የተረሸኑ ወታደሮችስ ስለምን ተዘነጉ? በራያና በወልቃይት የሚገደሉ የሚታፈኑትስ ሰዎች አይደሉም ይሆን? በጉሙዝ ቀስተኞች የተገደሉ በርካታ አማራዎች፣ በአጸፋው የተገደሉ በርካታ ጉሙዞች መካተት ነበረበት። በሲዳማ በቴፒ የተገደሉ፣ በጎንደር የተገደሉ፣ በኢሉባቦር የተገደሉ የአማራና የትግራይ ተወላጆች፣ በማረቆ የተገደሉ ጉራጌዎች፣ በሐረርጌ፣ በባሌ፣ በበደሌ፣ በጅማ የተገደሉ፣ የታረዱ፣ በድሬዳዋ፣ በሐረር የተገደሉ መካተት ነበረበት። ከምንም በላይ በቡራዩና በሰበታ እጅግ በሚዘገን ሁኔታ የተገደሉ ወጣቶችንስ እንዴት በሪፖርቱ ማካተት አልተቻለም? እንደዚህ በተለያየ አጋጣሚ ግን በተመሳሳይ የሰው ሕይወት የጠፋባቸውን ወንጀሎች ለያይቶ ያቀረበውን ሪፖርት እንደ ጉድ በመቀባበል ሰዎችን ለተቃውሞ ሰልፍ የሚቀሰቅሱት እነ ጃዋርስ ከሪፖርቱ ጀርባ ምን ጉዳይ አላቸው? እነዚህ ሁሉ ጉዳዮች የአምነስቲ
አምነስቲ ኢንተርናሽናልን ጭንብል ያወለቁ ገመናዎች ሆነዋል። ያ ማለት በመንግስት በኩል የተፈጸመ የሰብአዊ መብት ጥሰትና ግድያ የለም ማለት ሳይሆን ኢትዮጵያን የሚታደጋት በቁስል ላይ እንጨት የሚሰድ ሳይሆን ከስህተት ለመታረም እድል የሚሰጥ ሚዛናዊ ሪፖርት ነው። ይህ ኢትዮጵያን ዲጄ ዜና ነው።